በርቸ አንድ ሰው በአንደበቱ ወይም በተግባሩ ሌላ ሰው ላይ ለፈጸመው በደል በተራው ለራስ ወይም በዘሩ ላይ በደል ደርስበታል የሚል የጉራጌ ባህላዊ እምነት ነው። በርቸ በምንም አይነት ሁኔታ ሊቀር እንደማይችል ነው ጉራጌ የሚያምነው። ለህትመት ያበቃችሁ በሙሉ በጣም አመሰግናለሁ። ለዚህም ዝግጅት ስለጋበዛችሁ ስለተሰባሰባችሁ እግዚአብሔር ይስጥልን። የአባታችንን የማሽተፌን ነፍስ በገነት ያኑርልን። እንግዲህ አጠር ያለ ነገር ነው። እኔ ከመጽሐፉ ላይ እንደ ወግ ያለ ነገር ነው የማቀርበው። የመረጥኩትም ለኃይሌ ነግሬዋለሁ በርቸን ነው። ምክንያቱም ቤታችን ስንል እንደምንሰማው ለምዶብን ልጅም ትላለች አሁን ከበርቸ ሰላም ድረድግ እንላለን አንድ ነገር ሲሆን ሁል ጊዜ እና ጓደኞቼም ለምደው የጉራጌ ብሔር ተወላጆች አይደሉም ለምደው እነሱ ከበርቸ ሰላም ይላሉ እና ለዚህ ነው እና በርቸነት ለመናገር ወደዋለሁ። ራስ ላይ እንዲደረግብህ ማትፈልገውን ነገር ለሌላው አታድርግ የሚለው ነገር ነው እና የጉራጌንም ማህበረሰብ ለየት ያደርገዋል መከባበሩ፣ መዋደዱ፣ አመኛት፣ በርቸን መፍራት የመሳሰሉት ነገሮች ለየት ያደርገዋል ብዬ አምናለሁኝ እና በርቸን መርጫለሁኝ። ገጽ 80 ላይ ነው አለፍ አለፍ እያደረኩ ነው የማነብላችሁ። በርቸ እንግዲህ ለእናንተ አልነገር እዚህ ውስጥ ያለው በሙሉ የጉራጌ ተወላጅ ነው ብዬ አስባለሁ። ስለ በርቸ ጋ ግን ከዛች ላይ አንድ ወግን አቀርባለሁ እና ከሱ ልጀምር። በርቸ አንድ ሰው በአንደበቱ ወይም በተግባሩ ሌላ ሰው ላይ ለፈጸመው በደል በተራው ለራስ ወይም በዘሩ ላይ በደል ደርስበታል የሚል የጉራጌ ባህላዊ እምነት ነው። በርቸ በምንም አይነት ሁኔታ ሊቀር እንደማይችል ነው ጉራጌ የሚያምነው ይልና ሌላው በርቸ የሚያተኩረው በአንድ ከተማ ወይም ለምሳሌ አንድ ጤነኛ ሰው ህመምተኛውን ቢንቀው ወይም አካለ ጎደሎ የሆነውን ሰው ችግሩን በመጥቀስ ቢሰድበው ሰዳቢው ራሱ ወይም ዘሩ በተሳዳቢ ላይ የደረሰው እንደሚደርስበት ቢስቅበት እንኳን በርቸ ይሆንበታል፣ ማለትም በመሳቁ ብቻ የዚህ አይነት ችግር ይደርስበታል የሚል በጉራጌ ህብረተሰብ ዘንድ ጠንካራ እምነት አለ። እንግዲህ ይሄ ጥሩ ወይም ካርማ የምንለው ነው። እንግዲህ በጉራጌ ውስጥ በበርቸ ምክንያት የተፈጸሙ በርካታ ሁኔታዎች እንዳሉ ይነገራሉ። አለፍ አለፍ አድርጌ ያለብኝ እንግዲህ ወጉ ጋር ደርሻለሁ ማለት ነው። በእነዚህ ሁኔታዎች ውስጥ አንዱን ለሀሳቡ ማጠንከሪያ እንዲሆን በመውሰድ ቀጥለን እንመለከታለን። በአንድ ወቅት ጉመር በሚባል የሰባት ቤት ጉራጌ ክፍል ውስጥ ዳሞ መገናዝ የሚባሉ ታላቅ ሰው ነበሩ። እኚህ ሰው ጉመር ውስጥ እነቋምት የተባለ ታዋቂ ጎሳ መሪ እንደነበሩ ይታወቃል። ዳሞ መገናዝ በሚስታቸው ተገፋፍተው እለቱ የመስቀል በዓል በሆነበት ቀን በወንድ ሰራተኞቻቸው ላይ አንድ ግፍ ፈጽመዋል። በጉራጌ ባህል መሰረት ደግሞ በመስቀል ሰሞን ለተወሰኑ ቀናት ከብቶች አብዛኛውን የቀኑ ሰዓቶች ቤት ውስጥ ታስረው ስለሚቀለቡ በየቀኑ ብዙ ሰዓት አድርዶ ለከብቶች መቅረብ አለበት። በዚህ መሰረት የመስቀል በዓል ዕለት የዳሞ መገና ሰራተኛ ሳር ሲያጭድ ውሎ ተሸክሞ ቤት ሲያስገባ ከተሸከመው ሳር ትንሽ ሾልኮ ለበዓሉ ከተለጠፈው አዲስ ጅባ ላይ ጠብ ይላል። በዚህ ምክንያት የዳሞ መገናስ ሚስት የመስቀል ጅባዬን አቆሸሸብኝ በማለት በቁጣ ትገነፍልና ሰራተኛው እንዲባረር ባለቤቷን ስለጠየቀችው ወዲያውኑ ከቤት ተባረረ። ሰራተኛውም በደረሰበት ዱብዳ እያለቀሰ ከሞቀው የጌታው ቤት ወጥቶ ከነ ቤተሰቡ ጎረቤት ሄዶ ተለማምጦ በመጠጋት የመስቀል በዓሉን በሐዘን አሳለፈው። ይህ በሆነ በዓመቱ ዳሞ መገናስ በርቸ ደረሰባቸው። ዳሞ መገናስ ከላይ በተገለጸው መልክ ሰራተኛቸውን ባባረሩት በዓመቱ የመስቀል በዓል ዕለት ፊታውራሪ ገበያው የተባለ የሜሊክ ሹም ጉመር ተመድቦ በገዥነት ይመጣል። ይህም ባለስልጣን ከነጓዙ የሚያስተናግድ ቤትና ግቢ ሲፈለግ የዳሞ መገናስ ቤትና ግቢ ብቁ ሆኖ ይገኛል። ስለዚህም የመስቀል በዓል ዕለት ዳሞ መገናስ ሰራተኛቸውን ባባረሩበት ልክ በዓመቱ የሞቀውን የመስቀል ቤታቸውን ለፊታውራሪ ገበየው አስረክበው እንዲወጡ ተደረገ። ዳሞ መገናስ በደረሰባቸው በርቸ በጣም አዝነው የግፉን ድግስ ላዘጋጀችው ሚስታቸው
ዮካሂ ቺማ ስጠይቀ ማለትም ዮቀትሽም ኮሶ ጠጪ ብሏታል ይባላል። ትርጉሙ የፈጸምሽው ግፍ በርቸ ደርሶብሻልና ተቀበይ ማለታቸው ነበር። ይህ ታሪክ የበርቸን አቀረኝነት ለማስረዳት አባቶች አይነተኛ ምሳሌ አድርገው ያነሱታል። በጉራጌ በርቸ በጣም ስለሚፈራ በደካሞች ላይ በደከመተ ሰው የተቆጠበ ማህበረሰብ ነው። ሌላው ቀርቶ አንድ ሰው አካለ ጎደሎ ወይም በሽታ ያደረበት መሆኑን ለመግለጽ አስቀድሞ ተበርቸ ደራር ድረድግ ማለት የተለመደ ነው። ትርጉሙም በአማርኛ አድርስ ይቅር ይበለ እንደማለት ነው። ተበርቸ ደራር ዛው የሜና ሰባን ከነዌ የሜና ወሮት ለረብተ ይና ሜና ባናመነነ ቁጥር በገነንዳ ይቀብርካ ብዘቃር ነረ የሕሬ የሜና ያሪ የሕሬ ይቅርታ አምሮኒንታ አፍ በሮንንታ በጣም አጠራጠር ያለ እንድታደርጉ በታላቅ አክብሮት እንጠይቃለን። ደግሞ በመካከላችን እዚህ ታላላቅ ተልእኮ ያለባቸው የሀገር ሽማግሌዎች የሃይማኖት አባቶች አሉና ወደ ሌላ ደግሞ ተልእኮ መሄድ ስላለባቸው ፕሮግራማችንን አጠራጠር አድርገን እንደው ረዘመ ከተባለ እዚህ መጥታችሁ ያላችሁን ብታካፍሉን ቤተሰቦቻችን ለአስር ደቂቃ በጣም ብዙ ነው ማሳጠር በጣም ከባድ እንደሆነ ይገባናል። ብዙ መስማት ስላለብን ነገር ግን ፈጣሪ ከፈቀደ ሀገራችን ኢትዮጵያን ሰላም ካደረጋትና እኛም ከቆየን ይቀጥላል እንደገና እናወራለን። ስለ ጉራጌ በዚህ ባጭር ሰዓት ተወርቶ የሚያልቅ አይደለም። እንግዲህ ክብራትና ክብራን ሰዎችን ጉራጌ ማን ነው ብለው ቢጠይቋቸው ምናልባት ገሚሱ ጉራጌማ ለሀገር ኢኮኖሚ የጀርባ አጥንት የሆነ ጀግና ነው ይላል። ደግሞ ገሚሱ ጉራጌማ የሰራን ባህል ያሳየ ለኔና ላንቺ ምሳሌ የሆነ እጅግ በጣም ታታሪ ህዝብ ነው ይላል። አንዱን ደግሞ ብንጠይቀው ጉራጌማ የጦር መሪ ነው የጦር ጀግና ነው ይላል። እንግዲህ ይህ መጽሐፍ በአቶ ተክሌ ወልደ ጊዮርጊስ የተጻፈው ጉራጌ ማን ነው የሚለው መጽሐፍ ጉራጌን እንዴት አውስቶት ይሆን በምን አይነት መልኩ ገልጾት ይሆን የሚለውን የምናይበት ፕሮግራም ነው የሚሆነው።